ሰላም ውድ የቻናሌ ቤተሰቦች እንደምን ከረማችሁ እኔ ነጻነት ነኝ ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ ለዛሬ ቪዲዮ የሚሆነው እንግዲህ Huckleberry pie እንሰራለን በጣም እንደምትወዱት ተስፋ አደርጋለሁ አብራችሁን ቆዩ እንግዲህ Huckleberry የሚገኘው ከተራራ ላይ ነው እኛ ባለፈው ሳምንት ተራራ ላይ ለሃይክ ለማድረግ ሄደን ነበር እና ከዛ ለቅመን ያመጣነው Huckleberry ነው ምክንያቱም እንደሚታወቀው እንግዲህ Huckleberry አይበቅልም ወደ ፋርም ላይ የሚበቅል ወይም ደግሞ ጋርደን ውስጥ የሚበቅል ፍሩት አይደለም ዝርያው ግን የብሉቤሪ አይነት ይሆንና ግን በጣም ትንንሽ ሆኖ በጣም ፍሌቨርፉል የሆነ የፍሩት አይነት ነው በጣም እንደምትወዱት ተስፋ አደርጋለሁ እንግዲህ እስቲ እኔ ደግሞ ወደ ፓይ እንዴት እንደቀየርኩት አብረን እንይ እዚህ ጋር እንግዲህ እንደምታዩት ሁለት አይነት ዱቄት አዘጋጅቻለሁ whole wheat flour እና ነጩን እና ጨው ሌላ የበረዶ ውሃና vegetable shortening እና ቅቤን ያዘጋጀሁት እንግዲህ እዚህ ጋር ቅቤ ብቻ መጠቀም ትችላላችሁ ወይም ደግሞ vegetable shortening ብቻ መጠቀም ትችላላችሁ እንደ ምርጫችሁ ዱቄቱንም ነጩን ብቻ መጠቀም ይቻላል እኔ ፍሌቨሩን ስለምንወደው ነው ያኛውን የሚቀላቀልኩት ማለት ነው እንግዲህ ዋናው ነገር እዚህ ጋር ይሄ አሁን እንግዲህ ፍሌኩን ለመስራት ነው እሱን ለመስራት የሚያስፈልገን ነገሮች ዱቄቱም ጨውም ውሃውም ቅቤውም vegetable shortening ፍሪጅ ውስጥ አስቀምጬው ነበር እና ፍሪጅ ውስጥ ለ35 ደቂቃ ካቆየሁት በኋላ አሁን አውጥቼ እንግዲህ እዚህ ጋር እንደምታዩት እየቀላቀልኩት ነው ከዛ ደግሞ vegetable shortening ከዛ ቅቤውን አደርግና አብሬ እንዴት እንደማደርገው አሳያችኋለሁ ምክንያቱም ይሄ ነው ክሩሻል ቦታው እንግዲህ በደንብ flaky የሆነ crust እንዲሰጠን ከፈለግን በደንብ መቀዝቀዝ አለበት በእጃችን ማናቦካበት ሪዝን ምክንያቱም በእጅ ስናቦካ የእጃችን የሰውነታችን ሙቀት ያቀልጠዋል ቅቤውን እና መቀዝቀዝ አለበት ለዛ ነው የበረዶ ውሃ የምንጠቀመው እንግዲህ እዚህ ጋር በካፕ እየለካው ነው የምጨምረው ከ1 እስከ 7 እንደ ሁኔታው ነው እንደ ዱቄቱ አይነት ይሄኛው ዱቄት ውሃ ስለሚያነሳ ብራውኑ ለሱ ትንሽ ሞር ውሃ ጨምራለሁ ግን usually ከ4 እስከ 6 ባለ ነው ካፕ የሚጨመረው ማለት ነው እና እንግዲህ ዋናው ቴክስቸሩ እዚህ ጋር በደንብ ይሄ እንደ በሶ ይሆንና ግን ከበሶ ደግሞ እንደዚህ እንዴት ነው በደንብ ራስ ያለ ግን ደግሞ ልክ እንደ ሊጥ ቡክት ያላለ አይነት ነው መፈልገው ለዛ ነው ቀስ ያልኩና ደግሞ በፉድ ፕሮሰሰን መሆኑ ጥሩ ያደርገዋል ማለት ነው ያ እንግዲህ Huckleberry በጣም በውስጡ በጣም ብዙ የሆነ አንቲኦክሲዳንት አለው በሽታን በጣም ይከላከላል የብሉቤሪ ዝርያ አይነት ነው እንደነገርኳችሁ እና በጣም ፍሌቨርፉል ነው እና እንግዲህ እዚህ ጋር አብኩቼ ጨረስኩኝ አሁን እገለብጠውና ፍሪጅ ውስጥ ለ45 ከ35 እስከ 45 ደቂቃ ውስጥ ፍሪጅ ውስጥ እንዲቀዘቅዝ ድጋሚ ያደርጋለሁ እና በጣም መቀዝቀዝ አለበት እና ፍሪጅ ውስጥ ከተዋለሁ ስራው በጣም ቀላል ነው እንግዲህ Huckleberry ማግኘት በጣም ከባድ ሊሆን ይችላል እንጂ ሌላው እንዳለ ነው ምንም ከቤት ውስጥ የሚገኙ ነገሮች ናቸው ሌላ የተለየ ነገር የለም ግን ይሄንኑ ingredients ልክ እንደዚህ ሆኖ ሌመን ብቻ 2 ቴብል ስፑን የሚሆን ሌመን ጁስ ጨምረን ብሉቤሪ ያው በአቅራቢያችን በስቶርም ስለሚገኝ በሱ መስራት ይቻላል ወይም ደግሞ አጋጣሚውን አግኝታችሁ ሃይክ ሄዳችሁ ስፔሻሊ ወደ ኖርዝ
northwestern United States ወይም ደግሞ western Canada አካባቢ እዛ ሃይክ ካደረጋችሁ በእጃችሁ ለቅማችሁ ማምጣት ትችላላችሁ ማለት ነው ምክንያቱም ፋርም ላይ የሚበቅል አይደለም successfully ሊያበቅሉት አልቻሉም እስካሁን ድረስ ግን ያው ተራራ ላይ ያው ተፈጥሮ የሰጠን ተፈጥሮ ያበቀለው ነገር ስለሆነ እዛ ይገኛል ማለት ነው ሶ እና በብሉቤሪ መስራት ይቻላል ይሄንን ሬሲፒ ለማለት ነው ሶ ሬሲፒው እንግዲህ ትንሽ ለየት የሚያደርገው ብሉቤሪ ላይ ሌመን መጨመርና ትንሽ ስኳሩንም ትንሽ ሞቅ ማድረግ ከዛ ውጪ አንድ አይነት ነው ምንም ልዩነት የለውም እንግዲህ እዚህ ጋር እኔ የምጠቀመው 10 ኢንች የሚሆን ፓን ነው ለክራስቴ እናንተ 9 የምትጠቀሙ ከሆነ ግዴታ መቀነስ ይኖርባችኋል ግን ሁሉንም የተጠቀምኩትን ከነመጠኑ ዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ መስራት ከፈለጋችሁ ማለት ነው ሶ እንደምትወዱት ተስፋ አደርጋለሁ እንደምታዩት በጣም ሲምፕል የሆነ ስራ ነው ትንሽ ጥንቃቄ ይፈልጋል እንጂ በጣም ቀላል ነው እንግዲህ ይሄንን ዳምጬ ጨረስኩኝ አሁን እየጨረስኩ ነው ሰው ይሄንን የተዳመጠውን ወደ 10 ኢንች ፓኔ ላይ አደርገዋለሁ ማለት ነው ለክራስቴ ሶ እኔ የፈለኩት ለዛ ነው ፍሪጅ ውስጥ ምናምን የከተትኩት ክራስቴ በጣም ክሪስፒ እንዲሆንልኝ ስለፈለኩ ነው ምክንያቱም ፓይ ሲሰራ ከላይ ሁሉ ጊዜ ክሪስፒ መሆን አለበት የውስጡ ሞይስት ይሆንና ከላይና ከታች ሆነው ግን ክሪስፒ መሆን አለበት ያ ቴክስቸር እንዲመጣልን ግዴታ ማቀዝቀዝ ይኖርብናል ለዛ ነው ጨውን ውሃውንም በበረዶም ውሃ የተጠቀምኩበት ሪዝን ዱቄቱንም ፍሪጅ ውስጥ ከተቼ ነበር ኢንክሉዲንግ ጨው ማለት ነው ስለዚህ ያ እንደዛ ነው የምናደርገው አሁን እንግዲህ ጨረስኩኝ እንትን ያልኩት ነው ፓኔ ላይ ያደረኩኝ ነው ቀስ ብዬ ወደ ታች ጠጋ ያደረኩኝ ጥልጥል ብሎ እንትኑን ፍሩቱን ሳደርግበት እንዳይቀደድ ለዛ ነው እንደዛ ማደርገው ማለት ነው ሶ እንግዲህ እንደምታዩት ይሄውና Huckleberry ይሄንን Huckleberry እንግዲህ እንደምታዩት ለማጠብ ነው እዚህ ጋር ፍላፊት ላሳያችሁ ብዬ ነው ስቶር ቢሆን ሁሉ ጊዜ ታጥቦ አምሮ ስቲል ማጠብ ይተበቀብናል ከስቶርም ብንገዛ ግን ያው እንደዚህ ቀጠል ምናምን አይኖረውም ይሄ ግን በሃንድ ፒክድ የተደረገ ስለሆነ በራሳችን እጅ የተቀጠፈ ስለሆነ ቅጠሎቹ ምናምን ገብተውበታል ግን ናቹራል ነው ምንም አይነት ፕሬዘርቬቲቭ ምናምን አልተጨመረበትም very organic ተፈጥሮ የሰጠን ተፈጥሮ ያበቀለልን ነገር ነው ሶ እሱን እንግዲህ ያው በውሃ አጥበን ቆንጆ አድርገን ያሉት ይሄ ሲቀጠፍ ስር ነገር አለው አይደለ እሱን እናነሳሳና እንጠቀመዋለን ማለት ነው በነገራችን ላይ በጣም ነው የሚጣፍጠውና ሶ ወደዛ አካባቢ ያላችሁ ሰዎች ይሄንን አጋጣሚ ስታገኙ ተጠቀሙት ለማለት እወዳለሁ ሶ እንግዲህ አጥቤ ጨረስኩኝ አሁን እዚህ ጋር እዛ ዱቄት አለኝ ሌላ ደግሞ ስኳር ነው እዛ ጋር ያለኝ እና መጠቀማቸውን በሙሉ እንደነገርኳችሁ ኢንግሪዲየንቶቹን አስቀምጥላችኋለሁ ሙሉ ሬሲፒውን እና እኔ ስኳሩንም ቢሆን ያናል ስኳር አልተጠቀምኩም ይሄ ዱቄቱ እንግዲህ እንዲያያ ስለሚረዳን ግዴታ እናደርጋለን እሱን ሚክስ አደርግና እንደምታዩት አሁን ሚክስ እያደረኩኝ ነው እሱን ሚክስ አድርጌ ከዛ ወደ ተዘጋጀው ፓን ላይ አደርጋለሁ ማለት ነው በዚህ ደግሞ እንትን ይያልኩ ነው ኦቨንን 425 ላይ ፕሪሂት እያደረኩት ነው በመሃል ሶ እሱ እየሞቀልኝ ይሄን አደርግና ቅቤም ቢሆን ያናል አልተጠቀምኩም 3 ቴብልስፑን የሚሆን ቅቤ ነው የተጠቀምኩት ሶ እሱን ደግሞ ከላይ አደርግበታለሁ ማለት ነው እንግዲህ የመጀመሪያውን ስራ ጨረስኩ አሁን ከላይ የማለብሰውን ቅድም የከፈልኩት አንደኛውን ፓርት እሱን ደግሞ እዳምጣለሁ ማለት ነው እንደዚህ በማድረግ እየዳመጥኩኝ ነው የምገኘው እዳምጥና እሱን ፍላት ካደረኩት በኋላ
ከላይ አደርጋለሁና ያ ዱቄት ማደርገው እንግዲህ እንደ ልቤ እንዲሽከረከርልኝ ስለምፈልግ ነው መዳመጫው ያ ዱቄት ስታረጉበት ኢዚሊ ይሄዳል ማለት ነው እንደዚህ ሶ አሁን ይሄንንም ዳምጬ ጨረስኩ አሁን ከላይ አለብሰዋለሁ ማለት ነው So ይሄንን አሁን አለበስኩት እንዳለ እንግዲህ ትክክል መሆኑን አስተካክል ምናምንና መቆረጥ ያለበት የተንከረፈፈ የተረፈ ሊጥ ካለ እሱን አነሳለሁ ማለት ነው እንደምታዩት እንግዲህ ተረፈ ብሏል ከዚህ ጋርም ገባ በእጅ አደርገዋለሁ ሲለጠጥ እንዳይቀደድ ማለት ነው ለዛ ብዬ ነው እንደዛ ማደርገው አሁን በመቀስ ያው በኪችን መቀስ እሱን እቆርጣለሁ ማለት ነው ይሄ ኦፕሽናል ነው አለማንሳትም ትችላላችሁ ግን ቅርጹ ሲያምር ሁሉ ነገር ሲያምር ደግሞ አፒታይዚንግ ይሆናል በደንብ አፒታይት ይከፍታል አይደለ ደግሞ ዲዘርት ስለሆነ ደስ የሚል አይናችን ላይ ማማርም አለበት ሶ ለዛ ነው ያንን የተራረፈውን ሊጥ ማነሳው ማለት ነው አሁን እንግዲህ ትንሽ ተረፍ አደርጋለሁ እሱን ደግሞ ወደ ውስጥ እጥፍ አድርጌ ከዛኛው ጋር ይያያዛል ማለት ነው ክፍተት አይፈጠርም እሱን ድፍና አድርጓለሁ ከዛ ደግሞ እጥፍ አድርግና ወደ ውስጥ አደርጓለሁ ማለት ነው እንግዲህ ይሄንን አስተካክዬ ከጨረስኩ አሁን ደግሞ ቅርጽ ወደ መስጠቱ ነው የሚሄደው እሱም ቢሆን ያናል ሰዓት የሚፈጅ ነገር አይደለም መጀመሪያ ግን ሁሉንም በደንብ ትክክል አድርገን ወደ ውስጥ መግባቱን እሱን ማየት አለብን ከዛ እንግዲህ ጫን እያለን ሁሉን ነገር አስተካክለን ስንጨርስ ቅርጽ ነው የምንሰራው እንደዚህ በአንዱ ጣቴ ገባ እያደረኩኝ ልክ እንደምታዩት እንደዚህ ቅርጽ ይወጣለታል ማለት ነው ምንም ሌላ ቅርጽ ማውጫ ምናምንም ጋር መሄድ አይጠበቅባችሁም እንደዚህ ያደረጋችሁ በቀላል ዘዴ ቅርጹን ታወጡታላችሁ ማለት ነው በጣም ቀላል ሲምፕል በሆነ መንገድ ማለት ነው አሁን እንደዚህ አምሮ ተስተካክሏል ፓይ ኦቨን ውስጥ ለመግባት ሬዲ ሆኗል ማለት ነው እና አሁን እንግዲህ ያደረኩ ያለውት የጻፍኩበት ነው እንግዲህ እዚህ ጋር መጽፈው ኤች ነው ለምን ኤች ጻፍሽ ካላችሁኝ እንግዲህ Huckleberry የሚጀምረው በኤች ስለሆነ ያ እሱን ኤምፋሳይዝ ለማድረግ ያህል ነው ከይቅርታ ጋር ግን እዚህ ጋር ያልነገርኳችሁ እንደዚህ ሻይን ያደረገው አንድ እንቁላል መትቼ ከላይ አድርጌ ነበር ካሜራው ጠፋብኝ በመሃልና ይሄንን ከጎኑ ክረስቱ እንዳይቃጠል ለዛ ነው ያደረኩት እና እንግዲህ ኦቨን ውስጥ ከተቼው ከ45 ደቂቃ እስከ 1 ሰዓት ነው የሚበስለው እኔ ግን በ50 ደቂቃ ደርሶልኛል እንደምታዩት ክረስቱ በጣም የምፈልገው አይነት ሆኖልኛል ማለት ነው ክሪስፒ ሆኖ በጣም ቆንጆ የሆነ flaky የሆነ crust ሰጥቶኛል እና እንደዚህ አድርጋችሁ ተመገቡ እላለሁ እንግዲህ ብዙ ጊዜ ፓይ የሚበላው በአይስክሬም ወይም ዊፕ ክሬም እንደፈለጋችሁ ነው እንግዲህ እንደዚህ አድርጌ ሰርቻለሁ ከወደዳችሁት ላይክ ኮሜንት ሼር ሰብስክራይብ ማድረጋችሁን አትርሱ እስካሁንም ደግሞ አብራችሁኝ ስለነበራችሁ እጅግ አድርጌ ከልቤ አመሰግናለሁ መልካም ጊዜ በሌላ ቪዲዮ እስክንገናኝ ባይ